بلم لم بدل ببرت تاكن كزمن غراب روي ميقواز بطرات بتنقاقي نات چنكن يمياوقوتن يلمدوتن قانا ناتام يهو اندفلغوت وش وش شاي غمرو شاي اديس شاي باديس استشاشك بغرون طعم كوموميلا قرفا لومي مورينغا طافاج ارنغوادي بزنجبل بمنت بتقور شاي يمياوقوتنا يميودوت كدجو درسوال بدستاننا بفكر በቤተሰብ መሃል ሁሉም የማይቀር ለቀን ውሎ ንቃትና ለቤተሰብ አንድነት በደስታ ተሰብስቦ የሚጠጣ የጥንት የጥዋት ማዛውን ቃናውን የሚወዱት ውሽ ውሽ ጉመሮ አዲስ ሻይ ከኢትዮ አግሪሴፍት ከሚድሮክ ኢንቨስትመንት ግሩፕ ተናስተለን ሚድሮክ ኢንቨስትመንት ግሩፕ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ዘውትር በሰዓት ወለናንተ የሚያድርሰው ሳምንታዊ ፕሮግራማችን እነሆ ተጀመረ። በተለያዩ የሥራ ዘርፎች የተሰማሩ በርካታ ድርጅቶች አሉት ሚድሮክ ኢንቨስትመንት ግሩፕ ከሚፈጠረው የሥራ ዕድል ባሻገር ምርትና ምርታማነትን እያሳደገ ይገኛል። ተቋሙ ሀገራዊ ግዴታን ወይም ግብርን በወቅቱና በአግባቡ ከመከፈል አንጻር ያለበት ደረጃስ ምን ይመስላል? ባልደረባችን ማርታ ግርማ በዚህ ጉዳይ ላይ እርምጥን ያለ መሰናዶ አዘጋጅታለች። እሱን ተከታትለን ተመልሰን እንገናኛለን። ከ60 ሺህ በላይ ሰራተኞች በተለያዩ ዘርፎች የሚያስተዳድረው ሚድሮክ ኢንቨስትመንት ግሩፕ እንደ ሀገር ከሚጣልበት የመንግስት ግዴታ ላይም አሻራው ጠንካራ ነው። ይሄም በሁሉም ሰራተኞችና ተቋማቱ ላይ የተገነባ ነው። እንደ ሚድሮክ ኢንቨስትመንት ግሩፕ ለግብር ከፍተኛ ትኩረት ይሰጣል። ስለዚህ ግብርን በአግባቡና በወቅቱ መክፈል እንደ አንድ እሴት ወይም ቫልዩ ትኩረት ተሰጥቶ እየተሰራበት ያለበት ሁኔታ ነው። ሚድሮክ ኢንቨስትመንት ግሩፕ እንደ ግሩፕም በግሩፕ ስር ያሉ ኩባንያዎችም ከመንግስት ግዴታ ከሆነት ውስጥ ትርፍ ግብርም ሆኑ ሌሎች የመንግስት ታክሶችን መክፈል ማለት አንዱ ሀገራዊ ግዴታን ማወጣት ማህበራዊ ግዴታን ማወጣት አርጎ ነው የሚመለከተውና ለዚህ ጉዳይ የተለየ ትኩረት በመስጠት በወቅቱ መንግስት ማስቀመጣው መመሪያ መሰረት ይፈለገበትን ግዴታ ማወጣት ላይ ግንባር ቀደም ነው ብለን ነው የምናምነው። ሚድሮክ ኢንቨስትመንት ግሩፕ ሀገራዊ ግዴታን ከመወጣት አንጻር ባለው ቀጥተኛና ግልጽ አሰራር አማካኝነትም አብዛኞቹ በውስጡ ያሉ ተቋማቱ ተሸላሚም ናቸው። ከዚህም ውስጥ ሀገር ትኩረት የምትሰጠው በግብርናው ዘርፍ የተሰማራውና በውስጡም 14 እርሻዎችና ትልልቅ ሁለት ፋብሪካዎችን ያቀፈው ኢትዮ አግሪሴፍት አንዱ ነው። ኢትዮ አግሪሴፍት የግብር ህጎችን ደንቦችን ከሚያከብሩ ትልልቅ ድርጅቶች ውስጥ ነው እናስባለን። ስለዚህ የሚወጡ ደንቦችን መመሪያዎችን በመከተል የመንግስት ግዴታ በወቅት በመክፈል ይታወቃል። 2014 የባለፈው ምርት ዘመን ከ300 ሚሊዮን ብር በላይ ገቢ አርጓል ማለት ነው። አምስት አመት ያለ ስትሬጂ ላይ እንደሚያሳየው የወቅት ተሸላሚ እንደነበር ያሳያል። በምስራቅ አፍሪካ ብቻኛ የተሽከርካሪ ጎማ አምራች ሆነው በሚድሮክ ኢንቨስትመንት ግሩፕ በማኒፋክቸሪንግ ዘርፍ ስር የሚገኘው ሆራይዘን አዲስ ጎማ ፋብሪካም የመንግስት ግዴታውን በመወጣት ተጠሪ ከሆኑ ተቋማት መካከል ተጠቃሽ ነው። የተመሰከረላቸው የኢኮኖሚ አንቀሳቃሾች በሚል እውቅና ይሰጣል። እንግዲህ እውቅና ሲጀመር በጣት የሚቆጠሩ ድርጅቶች ናቸው እውቅና ያገኙት። ስለዚህ እኛም ያንን የተቀመጠውን መስፈርት አሟልተን ከሰባት አመታት በፊት ይሄንን የወርቅ ደረጃ እውቅና አግኝተናል። የ2014 እንደ አብነት ብናነሳ ከ300 ሚሊዮን ብር በላይ አስተዋጽኦ አድርጓል ማለት ነው። ሌላኛው ግብርን በወቅቱና በአግባቡ በታማኝነት መክፈል በሚል ደግሞ በየአመቱ ለድርጅቶች እውቅና ይሰጣል። ላለፉት አራት አመታት ላብነት በወርቅ ደረጃ እውቅና ያገኘንባቸው ዋንጫዎችና ሰርቲፊኬቶች መመልከት ይቻላል።
ሙሉ በሙሉ ምርቱን በማምረት ወደ ውጪ በመላክ የውጪ ምንዛሪን ለሀገር በማስገባት ግንባር ቀደም ከሆኑት የሚድሮክ ኢንቨስትመንት ግሩፕ ተቋማት አንዱ የሆነው የሚድሮክ ወርቅ ማዕድን ኃላፊነቱ የተወሰነ የግል ማህበርም በ2014 በጀት ዓመት በአጠቃላይ 1 ቢሊዮን 20 ሚሊዮን የትርፍ ግብር ለገቢዎች ሚኒስቴር ገቢ አድርጓል። ኩባንያው ሰርቶ ከሚያገኘው ገቢ ለሀገርም ለማህበረሰብም መጥቀም የሚገባውን ጥቅም እንደ ውዴታ ግዴታ አድርጎ ነው የሚወስደው። ባለፉት ዓመታት በከፍተኛ ግብር ከፋይነት እንዲሁም ለሀገር የውጪ ምንዛሪ ግንባር ቀደምነት በማስገኘት ሲሸለም የቆየ ድርጅት ነው። የወርቅ ተሸላሚ ነው የነበረው። ያንኑ የበለጠ አጠናክሮ መቀጠል ይፈልጋል። የምግብ ማቀነባበሪያ ፋብሪካ የሆነው አፋ ኃላፊነቱ የተወሰነ የግል ማህበር የምርቶቹን ጥራታቸውን የጠበቁ ከማድረግ ባሻገር የግብር ከፋይነት ደረጃውን በማሻሻልም ከብር ወደ ወርቅ ደረጃ ከፍ ማድረግ የቻለ ተቋም ነው። እንግዲህ በ2014 በአፋ በኩል ገቢዎች ያገኘው ገቢ ወደ 300 ሚሊዮን ብር ነው። በተከታታይ አመቶች የታማኝ ግብር ከፋይ የሚል እውቅና ተሰጥቶናል። ሲልቨር ነበር ወደ ጎልድ ሽልማት መጥተናል። ግብር መክፈል ላይ ያው አንደኛ የድርጅታችን ሰራተኞች የሚመለከታቸው አመለካከት ነው። የውዴታ ግዴታ መሆኑን ግብር ለሀገር እድገት ለህዝቡ ማህበራዊና ኢኮኖሚያዊ ፍላጎቶችን ለማሟላት የሚደረግ ሀገራዊ ግዴታ የዜግነት ግዴታ አድርጎ ነው የሚወስደው ከታች እስከ ላይ ያለውና በዚህ መሰረት በወቅቱ ገቢዎች ሚኒስቴር ባሳወቀው አሰራር መሰረት በወቅቱ ግብርን የማሳወቅ በዛው በተዘረጋው የአሰራር ስርዓት ውስጥ ግብርን በዘመናዊ የአሰራር ዘዴ እየከፈሉ የመሄድ ላይ ነው እየተሰራ ያለው። የሂሳብ ወይም የፋይናንሻል ሲስተሙ፣ የሴልስ ሲስተሙ፣ የንብረት ወይም የንብረት አስተዳደር ሲስተሙ፣ የሰው ኃይል አስተዳደር ሲስተሙ ከኢትዮጵያ የታክስ አድሚኒስትሬሽን ወይም የግብርና ቀረጥ ህግ ጋር ተጣጥሞ እንዲፈጸም በማድረግ ያለው የአሰራር ስርዓት ይህን እንዲደግፍ ያደርጋል። ሰራተኞቻችን ግንዛቤ እንዲኖራቸውና ያለውን የህጉን ስርዓቱን አሰራሩን አካሄዱን ጠንቅቀው እንዲያውቁ በተለያየ ጊዜ እንዲሁም በአመት ሁለቴ የማይቀር ትሬኒንግ ይሰጣቸዋል። ከህጉና ከደንቡ ውጭ በስህተትም እንዳንወጣ ጠንቃቄ በማድረግ በአግባቡ እንከፍላለን ማለት ነው። ድርጅቱም ያለበትን የክፍያ ኃላፊነት ካሽ ፍሎው ላይ ለዚህ አቅዶ በወቅቱ በጊዜው ለመክፈል ሲሰራ የነበረ ነው። አሁንም ያንኑ ተከትሎ እየሰራ ያለ ነው። ገቢዎች ሚኒስቴር እንደ ሀገር በግብር ላይ ተምሳሌት ሊሆኑ የሚችሉ ተቋማትን ለይቶ በሚሸልምበት ወቅት የሚድሮክ ኢንቨስትመንት ግሩፕ ተቋማት ተሸላሚ ከሆኑበት ዋና መስፈርት መካከል በጊዜው ትክክለኛውን ግብር መክፈል ቀዳሚው መለያ እንደሆነ ይገልጻሉ። በዋናነት በታማኝነትና በወቅቱ በአግባቡ ሕግና ስርዓቱ አክብረን መክፈላችን ለታማኝ ግብር ከፋይ ሽልማት አብቅቶ ነው። የሚፈለግበትን የትርፍ ግብርም ሆነ ሌሎች የመንግስት ታክሶችን ለመክፈል፣ በሁለተኛ ደረጃ ደግሞ እንደ ሀገር ምርቱ ሀገር ውስጥ አይደለም የሚሸጠው፣ ለውጭ ገበያ ነው የሚቀርበው። ሀገር የምትፈልገውን የውጭ ምንዛሪ በማስገኘት ረገድ ሲሸለም ቆየ ኩባንያ ነው። በግንባር ቀደምትነት ኩባንያው ይዞ ተነስቶ ያለው ሀገርን መጥቀም፣ ማህበረሰብን መጥቀም፣ በዚህ ጥቅም ውስጥ ኩባንያው ራሱን እያሳደገ ይሄዳል የሚል እሳቤ ነው ያለው። ወቅቱን ጠብቆ ይከፍላል። ሁለተኛ የሂሳብ አሰራራችን ግልጽ ነው። የሂሳብ አሰራራችን ግልጽ መሆኑ ራሱ አንድ ጥሩ ነገር ነው ብለን እናስባለን። እነዚህ ከማጭበርበር ከተለያዩ ነገሮችም የጸዳ ኩባንያ ስለሆነ ለግብር ተሸላሚ አድርጎታል። ስህተቶች ሳያውቁ እንዳይፈጸም ግብር አከፋፈል ላይ ከፍተኛ ጥንቃቄ በማድረግ አትራፊ ለመሆን በመጣር በመስራት ባተረፈ ቁጥር የሚከፍለውም ገቢ በማደጉ አባል በተከታታይ ተሸላሚ የሆነበት ይህ ነው።
ያው ከፍተኛ ግብር ከፋዮች በመሆናችን ያው ግብር የምንከፍለው በኤሌክትሮኒክ ሲስተም ነው የምንከፍለው። በዚህ ላይም ደግሞ የድርጅቶ የሚያረጋቸው ማንኛውንም ትራንዛክሽኖች ሲስተም ላይ የተመዘገቡና የሰው ኤረር እንዳይኖርባቸው አመዘጋገቡን በኢአርፒ ሲስተም የተደገፈ አሰራር ነው የምንሰራው። ፕሮዳክቶቹ መግባት መውጣት አካሄድ በአጠቃላይ ከገቢዎች ጋር የሚያነካኩ ነገሮች ናቸው እና እነኚህ ነገሮች በሲስተም ተደግፈው ነው የሚሰሩት። የኤሌክትሮኒክስ የግብር መክፈያ ዘዴዎችን እንጠቀማለን። ይሄንን ሊፈጽምና ሊተገብር እንዲችል የሚመለከተው በዚህ ሂደት ውስጥ ኢንቮልቭ የሚያደርግ ተሳታፊ የሚሆን ሁሉ የስልጠና ይሰጣል ማለት ነው። ከኢትዮጵያ ህግ የታክስ አድሚኒስትሬሽን ጋር በተገናኘ ምን ምን አይነት ህጎች አሉ፣ ስለዚህ ያንን ህግን መሰረት አድርጎ ደግሞ ዝግጅት ይደረጋል። በሚድሮክስ ለሚገኙ ተቋማት ግብርን በወቅቱና በአግባቡ በመክፈላቸው ግዴታ ሳይሆን ውዴታ አድርገው ኃላፊነት መወጣታቸውም ለሀገር እድገት ከፍተኛ አስተዋጽኦ ይጫወታል። ጂዲፒ ውስጥ በየአመቱ ከፍተኛ ገንዘብ ኮንትሪቢዩት ያደርጋል። ጋማ ግብሩን በታማኝነት ይከፍላል። የስራ እድል ፈጥሯል። ስለዚህ የምናመርታቸው ምርቶች እኛ ባናመርታቸው በቀጥታ ከውጭ ነው የሚመጡት። ስለዚህ የውጭ ምንዛሪን በማዳን በኩል ከፍተኛ አስተዋጽኦ እያደረገ ያለና ለሀገሪቱ አጠቃላይ የምርት እድገት የግሮስ ዶሜስቲክ ፕሮዳክት ላይ አሻራውን እያሳረፈ ያለ ድርጅት ነው። እንደ ግብርና እንግዲህ አስተዋጽኦአችን ከፍተኛ ነው። በግብሩም ቢሆን በቴክኖሎጂ በማቅረብ ከፍተኛ ነው እናስባለን። ስለዚህ ከእርሻው ወይም ይሄ ኩባንያ ኢትዮ አግሪሴፍት ብዙ ምርት ነው የምናመርተው። በቮሊዩም ደረጃ በቡና፣ በሴሪያልስም፣ በቅባት እህልም፣ በጥራጥሬም በቮሊዩማቸው ካደጉ፣ በምርታማነታቸው ካደጉ ዞሮ ዞሮ የሚያመጣው ለረቨኑ በድርጅት ደረጃ ትልቅ ስለሆነ ያ ደግሞ ዞሮ ዞሮ በግብር ላይ የራሱን ተጽዕኖ ራሱ አልፎ ያልፋል ብለን እናስባለን። ለግብር አከፋፈል ስርዓት በሀገሪቷ ውስጥ ባለው ግብር አከፋፈል ስርዓት ላይ ምሳሌ መሆን የምንችል ድርጅት ነን። እኛ በእውነቱ እውነት ለመናገር ገቢዎች ከሼርሆልደሮቻችን በላይ የድርጅቱ ተጠቃሚ ነው። ገቢዎች ማለት ገባ ማለት ለህብረተሰቡ ጠቀሜታ ስለሆነ በዚህ አንጻር ህብረተሰቡን በታክስ አከፋፈል ሂደታችን በአሰራራችን በዚያን አስተዋጽኦ እያደረግን ነው ማለት ነው። እንግዲህ ማየት ይቻላል። አሁን በቅርቡ ካልተሳሳትኩ ገቢዎች ሚኒስቴር የ9 ወር ነው የስራ አፈጻጸም ሲገልጽ ወደ 270 ቢሊዮን አካባቢ ገቢ ሰብስቧል። ከዚህ ውስጥ ኦልሞስት ወደ 1 ቢሊዮን የሚጠጋው የኛ እንደ ሚድሮክ ወርክ የተከፈለው ግብር ነው። ሌሎች እህት ኩባንያዎች የከፈሉት ሲጨመር ሚድሮክ በሀገር እድገት ውስጥ በሀገር የልማት ፍላጎት ውስጥ እየተጫወተ ያለው ሚና ምን ያህል እንደሆነ ግልጽ ነው። ይህን ግብርን ከመክፈል አንጻር ብቻ ነው። በሚድሮክ ስር በሚገኙ ተቋማት በሙሉ ግብርን አስመልክቶ አሰራር እንዲኖራቸው ሰራተኞችን በእውቀት ላይ ተመስርተው እንዲሰሩ የተቻላቸውን ያደርጋሉ። በሚድሮክ ኢንቨስትመንት ግሩፕ በኩል የተዘጋጀ የታክስ አማካሪ አለ። ከቅርብ ዓመታት ወዲህ ፎርም ከተደረገ በኋላ እንደ ግሩፕ ማለት ነው። ይህንን ደግሞ ሊደግፍ የሚችል በየዘርፎቹ የፋይናንስ ዳይሬክቶሬት አለ። ሌላኛው ሚድሮክ የሚመራበት ሚድሮክ ኢንቨስትመንት ግሩፕ የሚመራበት የአሰራር ስርዓቶች፣ ፕሮሲጀሮች፣ ማንዋሎች ይህንን ሊደግፉ የሚችሉ አሉ። እያንዳንዱ ድርጅት ይህንን መሰረት አድርጎ ኃላፊነቱን ይወጣል፣ የሚሰራውን ስራ ይሰራል፣ ሪፖርቱን ያቀርባል፣ በዛ መልክ ግብረ መልስ ይሰጣል። እያንዳንዱን ድርጅት ዩኒፎርም በሆነ የስራ አፈጻጸም የግብር አከፋፈል ሂደቱን አሰራራቸው ትክክለኛ ምንም ነገር እንዳይዛነፍ ቁጥጥር በማድረጉ ሰክሰስፉል የሆነበት ምክንያት ይሄ ነው። የሁሉ ተሸላሚዎች ለማብቃት የቻለው አንደኛው የከፍተኛ አመራሩ ቁርጠኝነት ነው። በዚህ ላይ ምንም የማያወላዳ አቋም ነው ያለው። ግብር መክፈል ማለት ሀገራዊ
ግዴታን የዜግነት ግዴታን መወጣት አርጎ ነው የሚወስደው አሁን ያለው ዋናው ስራ አስፈጻሚ ጀምሮ እስከታች ያለው አመራር ይሄን ይዞ ነው የተንቀሳቀሰ ያለው ይሄንኑ ደግሞ ሰራተኛው ውስጥ በማስረጽ ግብር የዜግነት ግዴታ ነው ለሀገር ልማት መከፈል ያለበት መደረግ ያለበት የውዴታ ግዴታ ነው ስለዚህ ግብር አይደለም ከግብር ውጪም ከግብር የማይተናነስ አስተዋጽኦ ነው የሚደረገው በሌላ መልኩ ይሄ በአዋጅ የተቀመጠ በአሰራር የተቀመጠ መከፈል ያለበት ግዴታ ነው ይሄንንም ግዴታ እየተወጣ ኩባንያውም ሆነ እንደ ኢንቨስትመንት ግሩፕ ተጨማሪ ከዚህ በትርፍ ግብር በሌላ መልኩ ለመንግስት ከሚከፍለው ውጪ ማህበራዊ ኃላፊነቱን ለመወጣት ከግብር ክፍያው ያልተናነሰ ማውለን ወይ ማመደብ አላፊነቱን የተዋጣ ይገኛልና ይሄ ከላይ እስከታች የሰረጸ ያመለካከትና የቁርጠኝነት ጉዳይ ነው። አሁን ያለንበት ያው ታማኝ ግብር ከፋይ ቦርክ ደረጃ ነው። ይሄንን ወደ ፕላቲኒየም ወይም ለማሻሻል እንሰራለን። የአሰራር ስርዓታችንም ይሄንን ስለሚደግፍ ማለት ይሄን አስቀጥላለን ለማሻሻል እንሰራለን። ሌላኛው በቀጣይ ምን አስባችሁ ለተባለው እንግዲህ አሁን እየዘረጋናቸው ያሉ ሲስተሞች አሉ። በተለይ ሲስተማችን የኢአርፒ ሲስተም እየዘረጋን ነው። የኢአርፒ ሲስተም ቀደም ካለን ሲስተም በተጨማሪ ወቅቱን ያገናዘበ ሲስተም ይሄ ሲስተም አሁን ያለው የግብርና የቀረጥ አጠቃላይ የኢትዮጵያ ታክስ አድሚኒስትሬሽን ባገናዘበ መልኩ ሰፖርት እንዲያደርገው እንዲደግፈንና ከዘላቂነቱን እንዲያረጋግጥ ባደረገ መልኩ ምን ሰራበት ይሆናል በሚቀጥለው የተሻለ ምርታምርት የተሻለ ለመንግስት ገቢ እናረጋለን ብለን እናስባለን ይሄን እናረግ በተሻለ መጠን ደግሞ በዚህ ኤክስፖርት ምን እናረጋቸው ደግሞ አግሬሲቭሊ እየሰራን ያለ ነው በቡናም በሻይም በቅባት እህልም ይሄንንም ደግሞ በመጨመር ከዘንድሮ 19 ሚሊዮን ነው የዘንድሮ ጀነሬት ያደረግነው በሚቀጥለው ደግሞ ለሀገር ከታይት ከዛ በበለጠ እናቀርባለን ብለን እናስባለን እንደ አፋ የአውቶራይዝድ ኢኮኖሚ ኦፕሬተር ሰርቲፊኬት ተአግኝቷል አሁን ይህንን ገና አሁን ገና ያገኘ ያለ ነገር ነው አግኝቶታል ሊተገብረው ነው ማለት ነው ይሄንን አሰራር ሶ ይሄ በቀጣይ ከዚህ በፊት ከሚሰራው የግብር አከፋፈል ላይ ትልቅ አስተዋጽኦ ነው ያለው አሁን እንዲያውም በዚህ አመት እኛ እንዲያውም ከጎልድ በላይ ወደ ፕላቲነም መሄድ እንችላለን በሚል እየሰራን ያለንና እንግዲህ አሁንም የሚከተለው አመት ከዚህ ያነሰ እንከፍላለን ብለን እናስብም ስራዎቻችንን በአግባቡ እየሰራን ነው በየጊዜው የሚፈልጉትን መረጃዎች ለሚመለከተው የግብር አስገቢ መስሪያ ቤት እያቀረብን እነሱ በዘረጉት የአሰራር ስርዓት እየተጠቀምን የበለጠ የሚፈልግብንን ሀገራዊ ግዴታ ለመወጣት እየሰራን እንገኛለን የሚከተለው አመትም ካለፉት አመታት በተሻለ ተሸላሚ ሆን እንደምንሆን ምርግጠኞች ነን በቀጣይም የመንግስት ግዴታን ከመወጣት አንፃር ማህበራዊ ኃላፊነትን ከመወጣት አንፃር ሚድሮክ በተሻለ በተጠናከረ ሁኔታ ለመስራት ነው ፍላጎት ያለው ከዋና ስራ አስፈጻሚያችን ጀምሮ እስከ ታች ድረስ መልሰናል አሁን ደግሞ በሚድሮክ ኢንቨስትመንት ግሩፕ ጥላ ስር ከሚተዳደሩ ድርጅቶች አንዱ በሆነው ኪዩ ሱፐርማርኬት ሀገራዊ ግዴታን ለመወጣት የሚደረገውን ጥረት አሁንም ባልደረባችን ማርታ ግርማ በቦታው ተገኝታ ተመልክታለች ምልከታዋን ከዚህ እንደሚከተለው ታጋራናለች አብረን እንከታተላለን በሀገራችን በተለያዩ ዘርፍ ከተሰማሩ አምራች እና አገልግሎት ሰጪ ተቋማት መካከል ሚድሮክ ኢንቨስትመንት ግሩፕ አንዱ ነው። ከተቋቋመበት ዓላማ ባለፈም እንግዲህ በመንግስት የተጣለበትን ግብር በታማኝነትና በትክክለኛ ሁኔታ በመክፈልም እንግዲህ አብዛኞቹ ተቋማቱ ከፍተኛ ግብር ከፋይ በመሆን ተሸላሚዎችም ናቸው። ሰላም ተመልካቾቻችን እንዴት ናችሁ? ዛሬ የምንገኘው ሚድሮክ ኢንቨስትመንት ግሩፕ እንግዲህ በተለያየ ዘርፍ ከሚያስተዳድራቸው ተቋማቱ መካከል በንግድ ዘርፍ የሚገኘው የኩዊን ሱፐርማርኬት ሎሊ ቅርንጫፍ ተገኝተናል። በዚያም ሆነን እንግዲህ የግብር አሰባሰብ ስርዓቱን ቅኝት እናደርጋለን። አብራችሁን ቆዩ።
ሱፐርማርኬት እንግዲህ የነበረኝን ግብይት አጠናቅቄያለሁ። መፈልጋቸውን እቃዎች ገዝቼ ከጨረስኩ በኋላ እንግዲህ ህጋዊ ደረሰኝ ከነሱ ማግኘት ችያለሁ። እንግዲህ አንድ ሻማች የሚፈልገውን ምርት ከተጠቀመ በኋላ ደረሰኝ መሰጠት አንዱ የነጋዴው ግብርን በአግባቡ የመሰብሰብ ምልክት ነው ማለት ነው። እንግዲህ በሉሊ ቅርንጫፍ ያለውን ሂደት በዚህ መልኩ እኔም ግብይት በማድረግ አሳይቻችኋለሁ። እንደ አጠቃላይ በሁሉም ኩዊንስ ሱፐርማርኬቶች ያለውን ደግሞ ከምክትል ዋና ስራ አስኪያጇ ጋር ቆይታ በማድረግ ምን እንደሚመስል አሳያችኋለሁ። አብራችሁን ቆዩ። አመሰግናለሁ። ራስሽን በማስተዋወቅ እንጀምር። መርየም ኡመር እባላለሁ። የኩዊንስ ሱፐርማርኬት ምክትል ዋና ስራ አስኪያጅ ነኝ። የትኛው የግብር ከፋይ ደረጃ ላይ ነው ያላችሁት እንደ ተቋም? እንደ አጠቃላይ ኩዊንስ መካከለኛ ግብር ከፋይ ላይ ነው ያለ ነው። የምትከፍላቸው የግብር አይነቶችስ ምን ምንድን ናቸው? ኩዊንስ እንግዲህ ከአንድ ሺህ በላይ ሰራተኞች ስላሉት ብዙ ስታፎች አሉ ማለት ነው። ብዙ ከሰራተኞች የምንሰበስበው የደሞዝ ግብር ታክስ አለ፣ እሱን ከፍላለን። እንደገና ገዝቶ ሻጭ ወይም ደግሞ መርቸንዳይዝ ስራ ላይ ስለሆነ የተሰማራ ነው ቫት ከፋይ ነን። የተጨማሪ እሴት ታክስ እንከፍላለን። ሌላው ከእቃ አቅራቢዎቻችን የምንከፍለው ገንዘብ አለ፣ ለእነሱ ዊዝሆልዲንግ ታክስ ቆርጠን ለመንግስት እናስገባለን። ያው ሌላው ከሰራተኞቻችን የምንቆርጠው የደሞዝ ጡረታ ተሰብሳቢ አለ፣ እሱንም እንከፍላለን። በአጠቃላይ ግን አመቱ መጨረሻ ላይ ደግሞ የትርፍ ግብር ታክስ እንከፍላለን ማለት ነው። ግብር እንዴት ነው የምትከፍሉት? የተለየ ሲስተምስ አለ ወይ በተቋም ደረጃ የምትጠቀሙበት? አዎ፣ ድርጅታችን የራሱን የቻለ የኤአርፒ ሲስተም አለው። ሲኔት የሚባል ሲስተም እንጠቀማለን። እንደ አጠቃላይ ግን ግብር የምንከፍልበት መንገድ መንግስት ባስቀመጠው ከገቢዎች በተሰጠን ዳይሬክሽን መሰረት ኢታክስ የሚባል አለ። ኦንላይን እዚሁ ቢሮ ሆነን ነው የምናሳውቀው። ሲስተሙንም ሰራተኞቹ በሙሉ ትሬን ተደርገዋል። በዛ መልኩ እዚሁ ቢሮ ሆነን ነው የምናስተዋውቀው። የአከፋፈል ስርዓታችሁንስ ምን የተለየ ያደርገዋል? ተገበያዮች ሲመጡ በመጀመሪያ ያለ ደረሰኝ ምንም አይነት ግብይት አናከናውን፣ ምንም አይነት ማለት ነው። እሱን ደግሞ የምንጠቀምበት የራሱ የሆነ ሲስተሙ አለው እስከ ባክ ኦፊስ ድረስ የሚያገናኝ እዚህ ሾፕ ላይ የተከናወነው ሴልስ ሂሳብ ክፍል ድረስ የሚደርስ ሲስተም ተዘርግቷል እና ማንኛውንም ግብር ስንከፍል ከሲስተሙ ላይ ቤዝ አድርገን የምንነሳው። ይሄ ደግሞ መጨረሻ ላይ የምናወጣውን ሪፖርት የበለጠ ታማኝና ቀልጣፋ እንዲሆን ያደርግልናል። በሉሊ ቅርንጫፍ እንግዲህ የራሴ እየተንቀሳቀስኩ ግብይት አድርጌ ነበረ። በሌሎች ቅርንጫፎቻችሁስ ያለው ስርዓት እንዲሁ ነው ወይ? እኔ አሁን የገዛሁትን እቃ አስመልክቶ ደረሰኝ ተሰጥቶኝ ነበር እና ሌሎችስ ቅርንጫፎች ላይ ያለው ነገር ምን ይመስላል? ሁሉም ቅርንጫፎቻችን ላይ ተመሳሳይ የሆነ አሰራር ነው ያለን። ያለ ደረሰኝ የምንገበያየው ምንም ነገር የለም። ተመሳሳይ ነው ነገር። በዚህ መንገድ ግብርን መክፈላችሁ እንደ ተቋም የጠቀማችሁ ነገር ምንድን ነው? እንግዲህ እንደ ተቋም እኛ ከመንግስት የምንፈልገው ብዙ ነገር አለ። መንግስት እንዲያሟላልን የምንፈልገው ብዙ ነገር አለ እና እሱን ነገር እንዲሟላልን መጀመሪያ እኛ ግዴታችንን ተወጥተናል ወይ? ግብር ካልከፈለ አንድ ድርጅት የሚጠይቀውን ጥያቄ መልስ ሊያገኝ አይችልም። እንደ ሀገርስ ግብርን በዚህ መልኩ መክፈላችሁ ጠቀሜታው ምንድን ነው ትያለሽ? እንደ ሀገር ምን እያደረግን ነው? ለዚች ሀገር ማድረግ ያለብን መጀመሪያው ነገር ግብር መክፈላችን ነው። ግብር ከፍለን መብታችንን መጠየቅ እንችላለን። ግብር ሳንከፍል ግን የትኛው መስሪያ ቤት ብንሄድ ምላሽም ስለማናገኝ ግብር መክፈላችን መጀመሪያ ተጠቃሚ ያደርገን ድርጅታችንን ነው። ከዛ በኋላ እንግዲህ ሀገርን እየጠቀምን ነው ብለን እናስባለን። ሰራተኞቻችሁ ከግብር ጋር ተያይዞ በካሸር ላይ ያሉት ገንዘብ ተቀባይ የሆኑትን በፋይናንስ ላይ ያሉትን እውቀቱ እንዲኖራቸው ግንዛቤው እንዲኖራቸው ስልጠናዎችን እንዲያገኙ ታደርጋላችሁ ወይ? ሲስተሙ ከሾፕ ጀምሮ እስከ ባክ ኦፊስ ድረስ ይሄዳል። ስለዚህ ዋናውን ስራ የሚሰሩት መጀመሪያ ካሸሮቹ እንደመሆናቸው መጠን ከሂሳብ ክፍል ጋር በደንብ ተጣምረው የሚሰሩበትን ምንስ በጣም አዘጋጅተናል እና ሲስተም ላይ በየተቀመጠላቸው የጊዜ ገደብ ትሬኒንግ ይወስዳሉ። ፋይናንስ ክፍል ውስጥ ያሉ ሰዎችም እንደዛው ይወስዳሉ። ከዛ በተጨማሪ ደግሞ ገቢዎች በተለያየ ጊዜ የሚያወጣቸው ሰርኩላሮች አሉ፣ መመሪያዎች አሉ፣ አንዳንዴም እዛ ድረስ ተጠርቶ የሚሰጡ ትሬኒንጎች አሉ። እሱን ሁላ ትሬኒንግ እናሰጣለን። ከዚህ በተጨማሪና
تتناكر ملكو جن بيجي أنو طوات طوات لهولم شوب لا يلالو سراتنيج ككستمر عياز جمرو درسين يندي تدركو مسراتن تلا بواشو بيجي أنو يكرجافو حالا فيوش أقطع جاي ستوتشوال جن زارين دي تدركو عندي أغني يدرك لما تشوف بقى تعيس من أقطع شوال بتلا يوهم بالواشو هولم كرنجافو شلا يكبر سراتاتشون أكفا لا شيء تكلات تهنديون على أن تاتشو كتلنديون يا كراتشو نجار السلوي እንግዲህ እኛ አሁን መሐከለኛ ግብር ከፋይ ላይ ነው ያለነው ግን ከለት ወደለት ቅርንጫፎቻችንም እየበዙ እንደመሆኑ መጠን ሽያጫችንም ግዣችንም የሰራተኛ ቁጥራችንን በጣም እየጨመረ ነውና በቀጣይ ከፍተኛ ግብር ከፋይ ውስጥ የመሆን ሁኔታ ነው ያለው ስለዛ ይሄ ከሆነ ደግሞ ሞር ያለንን ሲስተም ማጠናከር ሰራተኞቻችንን ትሬኒንግ ላይ በደንብ ትሬኒንግ እንዲወስዱ ማድረግ በተቻለ መጠን መንግስት ባስቀመጠው የግብር መክፈያ ጊዜ ኦን ታይም የመክፈል ይሄንን ታክስ ላይ በነገር ላይ ምንም ወደ ኋላ ምንለው ነገር የለም ታክስ ሳንከፍል ሌላ ክፍያ ሁላ አንከፍልም እና ይሄንን ነገር የበለጠ አሳድገ ነው አሻሽለ ነው ለመስራት ነው ያቀደው ወይዘሮ ማርያም እንግዲህ ግዜሽን ፈቅደሽ ለቃለ መጠየቅ ስለሰጠሽን እጅግ አድርጌ አመሰግናለሁ የኩንስ ሱፐር ማርኬት ቅርንጫፍ በሆነው ሎሊ ተገኝተን እንግዲህ ቆይታ አድርገን ነበር በታማኝነትና በተቀላጠፈ ሁኔታ ስራውን የሚያከናውነው ኩንስ ከፍ ሲልም ሚድሮክ ኢንቨስትመንት ግሩፕ ለሌሎችም አራያ መሆን የሚችል ተቋም እንደሆነ አይተናል ማለት ነው ግብርን በአግባቡና በወቅቱ መክፈል ለአንድ ግለሰብ እንግዲህ ነፃነትን የሚሰጥ ነገር ነው ወደ ተቋም ስናመጣው ደግሞ ታማኝነትንና እፎይታ የሚያላብስ ነው እነዚህን እንግዲህ የግለሰብንና የተቋማትን ደግሞ ደምረን ወደ ሀገር ስናመጣው የእድገት መሰላል መሆን የሚችል ነው ማለት ነው የዛሬው መልእክታችን ይህ ነው እኔ አበቃው መልካም ጊዜ ሚድሮክ ኢንቨስትመንት ግሩፕ ሀገራዊ ግዴታን በመወጣት ወይም ግብርን በአግባቡ በመክፈል ረገድ ያለበትን ደረጃ ያስቃኘንበት የዛሬው ፕሮግራማችን በዚሁ ይጠናቀቃል። ቀጣይ ሳምንት በሌላ መሰናዶ እንገናኛለን። ፕሮግራም በማስተዋወቅ አብራችሁ ቆይታ አደረኩት ተመስገን ብረት ነበርኩ። የሳምንት ሰው ይበለን። የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ዋንዛ ፈርኒሺንግስ ኃላፊነቱ የተወሰነ የግል ማህበር የዲዛይነሮቻችን ፈጠራና ጥበብ የታከለበት የ21ኛው ክፍለ ዘመን ቴክኖሎጂ በመጠቀም በእውቅ የውጭና የሀገር ውስጥ ባለሙያዎች የተሰሩ ውበትና ምቾት ያላቸው የቤትና የቢሮ ዕቃዎች ከዋንዛ ፈርኒሺንግስ። ዋንዛ ፈርኒሺንግስ ለቢሮ፣ ለሆቴል፣ ለካፌ፣ ለትምህርት ቤቶች፣ ለሱፐርማርኬት፣ ለቤትና ለቢሮ ዕቃዎች ፍላጎቶ ዋንዛ ፈርኒሺንግስ ተቀዳሚ ምርጫ ነው። ስለ ዋንዛ ስንነግሮ ስለ ጥራት እየነገር ነው። ምርቶቹን የዋንዛ ምርቶች ለናንተ በዋንዛ ፈርኒሺንግስ ለጥራት ቅድሚያ ይሰጣል። በሰሚት ለስላሳ ፋብሪካ ግቢ ውስጥ በልደታ ሾሩማችን እንዲሁም በሁሉም የኩዊን ሱፐርማርኬቶች ውስጥ ያገኛችኋል። በሚድሮክ ኢንቨስትመንት ግሩፕ ዋንዛ ፈርኒሺንግስ ኃላፊነቱ የተወሰነ የግል ማህበር።